سلام እንዴት ናችሁ ውድ የዩቲዩብ ቻናል ተመልካቾቼ ዛሬ ደግሞ ምንገኘው አንድ ሳይት ላይ ነው ሶ ዛሬ የምናየው እንዴት የመሬት ስላብ ወይም ደግሞ ግራውንድ ፍሎር ስላብ የምንለው ሲምፕል የሆነ አሰራር ነው እሱን እንዴት ነው የሚሞላው እንዴት ነው የሚሰራው የሚለውን ነገር ከሰሌክቱ ጀምሮ እናወራለን ማለት ነው ሶ የግራውንድ ፍሎር ስላብ በዚህ በመታየት መሰረት ይሄኛው ሳይት አሁን ኦሬዲ አልቆ እዛኛው ሳይት ላይ ስራ ጀምረናል ያኛው ሳይት ኦሬዲ እየተሰራ ነውና የዛኛው ሳይት እና ያለ ማለት ነው ይሄኛው ትላንትና ኦሬዲ ተሞልቷል ሶ የተሞላው እንደዚህ እንደምታዩት ምንም አይነት ያጎረጎደ ቦታ ወይም ደግሞ አባጣ ጎባጣ ቦታ የለውም ይሄ ምንድነው የተደረገበት ዋናው ሪዝን የጎማው አልክ ተነስተው በስነ ስርዓት ፋሻ ተደርጎ ሲባጎ ተወጥሮ በስነ ስርዓት ሌቭል ተደርጎ እየተሰራ መሬት ስለሆነ ሴራሚክ ላይ በመንሰራበት ሰዓት ላይ ብዙ ሲሚንቶ እንዳይበላብን ያደርጋል ማለት ነው ሶ ግራውንድ ፍሎራቹ ላይ በመንሰሩበት ሰዓት ላይ በጣም ጥንቃቄ ይፈልጋል በኋላ ብሉን አስተካክላችሁ በስነ ስርዓት መሞላት አለበት ያለበለዚያ እንዳልኳችሁ በጣም ብዙ ሲሚንቶ ሴራሚክ በሚሞላበት ላይ በጣም ያስቸግራል ማለት ነው ሶ ይሄን ነገር ፕሪቨንት ለማድረግ በስነ ስርዓት የጎማው ልክ እንትን ተብሎ ሲባጎ ተጥሮ ያው እንደውም የትላንትናው ያረፈበት ይሄ እዚች ጋር የምታያቸው ሲባጎ ተጥሮ እንደተሰራ ያሳውቃልና ግራውንድ ፍሎር ያው ዘ ሴም ነው እንደ ሌሎች ኮንክሪቶች ምን ይሆናል ሎድን ትራንስፈር ያደርጋል አስቴቲክ የሆነ ሉክ ይሰጣል ከእንደገና ደግሞ የላይኛውን የፈርስት ፍሎር ስራቡንም ለመሙላት ግራውንድ ፍሎር ግዴታ ተሞልቶ በዚህ መልኩ ማለቅ አለበት ማለት ነው ምክንያቱም የሚቆሙት ፖስቶቹ መቆም ስላለባቸው እነሱን ለማቆም ይሄኛው ተሞልቶ ነው መሰራት ያለበት ሶ ግራውንድ ፍሎራችንን በዚህ መልኩ እንሰራለን ሶ የመጀመሪያው ስቴፕ ግራውንድ ፍሎር በመሞላበት ሰዓት ላይ ማድረግ ያለብን ነገር ምንድነው ሰሌክት ከሰር ይሞላል እዚህ ጋር እንደምታዩት ግንቡ ይሄ ከዚህ ከታች ያለው እንዳለ ሰሌክት ገብቶለታል ሰሌክት ማለት ሰማው ፋይን የሆነ ድንጋይ ማለት ነው በጣም አሉ ተለቅተለቅ ያሉ ድንጋዮችም አሉት ሰማውም ደግሞ አፈርም ነው በውስጡ እሱን ይዛል ማለት ነውና ያ በደንብ ኮምፓክት ተደርጎ በማሽን ኮምፓክት ተደርጎ ኦሬዲ እስከ ምኑ ድረስ ይሞላል ማለት ነው እስከ ቢሙ ድረስ ይሞላል ማለት ነው ከዛ ከቢሙ በኋላ ያለው ደግሞ ሃርድ ኮር ምንለው ነው ሰማው ኢኮኖሚካል ለማድረግ ከፈለጋችሁ ከቢሙ እዚህ ጋር የምታዩት 40 ሳንቲም ቢም ነው ይሄንን ቢም ሰማው ኢኮኖሚካል ለማድረግ ከፈለጋችሁ አንድ 10 ሳንቲም ደግሞ ሰሌክቱን ጨምራችሁበት ከዛ በላይ ያለውን ሃርድ ኮር ማድረግ ትችላላችሁ ማለት ነው ሃርድ ኮር ምንለው ወይም ደግሞ የድንጋይ ሙሌት እዚህ ጋር እንደምታዩት ነው በስነ ስርዓት አቀማመጡ እንዴት ነው ድንጋዮቹ ሼፓቸው ቀጥቀጥ ተደርጎ ነው መቀመጥ ያለበት just like እንደሚስማር ነገር ተደርጎ እዛ ጋር እንደምታዩት maybe ከታያችሁ ላሳያችሁ ድምጽ ስላለው ነው እንትን ስለማይል ነው እዛ ጋር እንደምታዩት ድንጋዮቹ ቀጥቀጥ ተደርጎ ነው መሞላት ያለባቸው በመሰሩበት ሰዓት ማለት ነው ሶ ሃርድ ኮሩም በዚህ መልኩ ይሞላል ሃርድ ኮሩም እንደዛው ሲዋጎ ተስቦ በስነ ስርዓት ሌቭል ተደርጎ በዲዛይናችን መሰረት ከ20 እስከ 15 ሳንቲም ድረስ ነው ብዙ ጊዜ የሚለው በዛ ልክ ይሞላል ማለት ነው ሃርድ ኮሩ ከተሞላ በኋላ የመጨረሻው ስቴፕ የሚሆነው ኮንክሪት ማልበስ ነው ኮንክሪት ማልበስ እዛ ጋር ማሽኑ እንደምታዩት ሚክሰሩ ራሱ እየሰራ ነው በሚክሰሩ ተሞልቶ ነው እየተሰራ ያለው ሶ እዚህ ጋር እንደምናየው ልጁ እዚህ ጋር የሚሰራቸው ሁለት ኮንክሪት መስመሮችን እንደዚህ ያደረገ ይሄ ከመሆኑ በፊት መጀመሪያ የጎማው ልክ ይነሳል የጎማው ልክ ምናነሳው የጎማው ልክ ወይም ደግሞ ወተር ሌቭሊንግ ምንለው የጎማው ልክ የሚነሳው እያንዳንዱ ከፍ ካለው ሰርፌስ ይታይና ከፍ ካለው ቦታ ላይ የጎማው ልክ ይነሳል ያንን ለማድረግ ግዴታ መሬት ላይ ሆናችሁ መለካት አይጠበቅባችሁ 1 ሜትር ትነሳላችሁ ሜቢ እዚህ ጋር ምልክት ከተደረገ ላሳያችሁ ለሰ አሁን እዚህ ቾኳ ምልክት የተደረገችበት ማለት ነው እኛውን የተነሳ ነው ከዚች ከመሬት ተነሳን 90 ሳንቲም ተነሳንና ቾኳ ጋር ምልክት አደረገ ከዛ በኋላ ሙሉን በጎማው ልክ ቼክ አደረገ ማለት ምልክት አደረገ ያው እዚህ ጋር እንደምታዩት እዚች ጋር ምልክት አለች እቺ ነጫው ምልክት ማለት ነው እሷንም እንደዛው ምልክት አደረግን ሶ ዙሪያውን እንደዛ ምልክት ከተደረገ በኋላ በጎማው ልክ የጎማው ልክ አሰራሩን እናያለን ሶ አሁን እዚህ ጋር እናየው የጎማው ልክ እንዴት እናነሳለን ነው ከሁሉ 90 ሳንቲም ከፍ ብለን ከዚህ ጋር 90 ሳንቲም ተነስተን እዚህ ጋር ምልክት አድርገናል ማለት ነው ሶ አሁን የምታዩት እዚህ ጋር የጎማው ልኩ እዚህ ጋር ልጁ ይዛል እዛኛው ኮለል ላይ ደግሞ ልጁ ይዛል ማለት ነው ሶ አሁን ሌቭሉን አስተካክሎ እሱ ይሰጣዋል ማለት ነው የሚሰጠው ሰዓት ስታዩት ይወላችሁ እዚህ ምልክቱ አለ ውሃ ማምጣት ነው ሌላ ምንም ታምር የለው ምልክቷን ውሃ ላይ ግጥ ሲያመጣ ሌብሏ ፐርፌክት ሆናለች ማለት ነው። እዚች ጋር ሲያስቀምጣ ትታያችኋለች ውሃን እንደዚህ ሲያደርግ እሱ ጋር ሄደን ቼክ ስናደርግ ዘ ሴም ከሆነ ሌብሉ እዛ ጋር የሚሰጠው ቦታ ፐርፌክት ሆናል ማለት ነው። ሰው እዚህ ጋር እንደምታዩት ውሃ ለማትታያችሁ ከሆነ እዚህ አካባቢ ነች ውሃ ይወላችሁ ማትታያችሁ ከሆነ ውሃ እዛ ጋር ሄደች ኦሬዲ ምልክት ተደርጎለታል ሰው ፐርፌክት የሆነ ውሃ ልክ ነው ማለት ነው። ውሃ ልክ በዚህ መልኩ ሙሉ ቤቱ
ሙሉ ቤቱ ቼክ ይደረጋል ማለት ነው። እያንዳንዱ ኮለኖቹ ቼክ ይደረጉና ከፍታ ካለው ከመሬት ተነስተን 90 ሳንቲም ተነስተን ነው እኛ እየሰራነው። ሶ ከዚህ ጋር ነው ሀልካችን መጀመሪያ ተነስተን ሪፈረንሳችን ያደርገው ምክንያቱም ከፍ ስላለ ከሱ 90 ሳንቲም ተነስተን ሁሉንም 90 ሳንቲም እንዞራለን ማለት ነው ሀልክ። ከዛ ሜትር ቤት እየለካን ወደታች ሜትር ቤት እየለካን ቼክ እናደርግና በዛ ፋሻ የሚባለው ነው የምታዩት ሲባጎ በቃ ይበቃል አባ። ይሄን ሲባጎ እንደዚህ ፋሻ ይባላል ይሄ። ይሄንን ፋሻ እየተሳበ ሲባጎ ከዛ በኋላ ኮንክሪት ይሞላበታል። ከዛ በኋላ ኮንክሪቱን እየተሞላ ፋሻ ከተደረገ በኋላ ደግሞ ቀጣዩን ስቴፕ ነው። ዙሪያውን እንደዛ ከተደረገ በኋላ በጎማ ሀልክ ምን እናደርጋለን? ዳር ላይ ያሉትን ኮሎኖች ሲባጎ እንስባለን ማለት ነው። ሲባጎ የምንስበው ከዚህ ወደዛ ሲባጎ እንስባለን እስከዛኛው ኮለን። ከዛ በኋላ ሁለት ችካሎች እናደርጋለን። ችካል በመታረጉበት ሰዓት የፈለጋችሁትን አይነት ሜትር መጠቀም ትችላላችሁ። አንዳንድ ቦታ ኤክስ ሜትር ነው የሚጠቀሙት፣ ክሪስ ክሮስ ሜትር ማለት ነው። ከዚህ ወደዛ ከዛ ወደዚህ። ግን ሞር የሚያዋጣው ለእናንተ አሪፍ ሆኖ እንዲወጣላችሁ ከተፈለገ ኮንክሪቱ በዚህ መልኩ ፋሻ ብትሰሩ፣ በዚህ መልኩ ችካል ቢደረግ ጥሩ ነው። ምክንያቱም ከዚች መስመር ከዚኛው ወደዚህ ያለውን በዚህ በሪጋ በምንለው እዚች ጋር አነስ ያለች ሪጋ አለች፣ ወይም የጣውላ ሪጋ አለ። በሱ እየተደረገ እየተጠረገ ይሄዳል። ከዛ መልስ ያለውንም እንደዛው በዛ መልኩ እየተጠረገ ይሄዳል። መሀሉ ደግሞ በሁለቱም ሪጋዎች እየተጠረገ ሌቭል እየተደረገ ይሄዳል ማለት ነው። በዚህ መልኩ ቢሆን ይመረጣል። ኦር ደግሞ እኛም የለመር ነው በክሪስ ክሮስ ነው የምትሉም ከሆነ ደግሞ በክሪስ ክሮስም ማለት ትችላላችሁ፣ በመስቀለኛው መንገድ ማለት ነው። ሶ ይሄኛው ሁለቱ ቺካሎች ይቆሙና በዛኛውም ሳይ ደሰይም እዛ ጋር ላሳያችሁ፣ ተመሳሳይ በዚህኛውም እንደዛው ሲባጎ ይወጠርና እዚህ ጋርና እዛ ጋር የምታየው ሲባጎ ይወጠራል። ሲባጎ ከተወጠረ በኋላ እዚህ ጋር እንደምታየው ሲባጎ ተወጠረ። ሶ ሌቭል ሲደረግ እዚህ ጋር ምልክት ያደረግናት ቦታ አለች፣ የምታያቸው አይመስለኝም። እዚህ ጋር ምልክት ያደረግናት ቦታ አለች። ከእሷ 90 ሳንቲም ወረድን፣ በዛኛውም ሳይ 90 ሳንቲም ወረድን። ከዛ በኋላ ሲባጎ እንወጠርና የሁለቱን ሌቭል እናገኛለን ማለት ነው። ሶ ቤቱ እዚህ ጋር እንደምታዩት ኦልሞስት ከቢሙ ሌቭል ኦልሞስት እኩል ነው። ከዛ በኋላ እዛኛውም ሳይድ እንሄዳለን፣ በዛኛውም ሳይድ እንደዛው ሌቭል እናደርጋለን ማለት ነው። በዚህ ሳይድ በሚተሰራበት ሰዓት ከቢሙ ትንሽ ከፍ ተደርጓል። ያንን ትንሽ ያው እንደ ስክሪን ነገር አድርገን ቢሙንም አንድ ላይ እንቀበዋለን ማለት ነው። ብዙ ጊዜ ኮንክሪት ሲሞላ ከቢሙ ሰፓሬትድ ቢሆን ይመረጣል። በዛ ይሄ የሚመረጠው ምንድነው ኮምፕሬሽን በሚፈጠርበት ሰዓት ወይም ደግሞ ቴንሽን በሚኖርበት ሰዓት አንዳንዴ ኮንክሪት ኤክስፓንድ የማድረግ ባህሪ ያለውና እዚህ ውስጥ አንዳንድ ሳይቶች ላይ እዚህ ውስጥ ችፑድ ወይም ደግሞ ይሄ ችፑድ የሚፈረካከሰው ችፑድ ለአልጋ የምንጠቀመው ችፑድ እዚህ ውስጥ ይገባና 10-10 ሳንቲም እየተቆረጠ ይገባና ከዛ ኮንክሪቱ ይለብሳል። እንትን ኤክስፓንድ በሚያደርግበት ሰዓት ላይ ችፑዱ ነው ኮምፕረስ የሚያደርገው ወደ ቢሙ እየገፋ ይመጣል ማለት ነው። እንደዛ አድርጋችሁ ብትሰሩ ሞር የተመረጠ ነው። ኢኮኖሚካል ነው ደግሞ አቅሙ የለንም የምትሉም ከሆነ ደግሞ ሲምፕሊ በዚህ መልኩ መስራት ትችላላችሁ፣ ዝም ብሎ ማልበስ ማለት ነው። ሶ እንደዚህ ከተለበሰ በኋላ ፋሻ እንደዚህ ከተደረገ በኋላ በየመሃሉ እንደዚህ ኮንክሪት እየገባለት በዚህ ጋም እንደዚህ ኮንክሪት እየገባለት ሙሉን ይሞላል ማለት ነው። ሶ አሁን ይሄኛው ልክ ይሄኛውን ሳይድ ልክ ሲጨርስ ወደዛኛውም ሳይድ ደግሞ እንገለብጥና ደግሞ በዛኛውም ሳይድ እንሄዳለን እና እዛ ጋር እንደምታዩት በ350 ሊትሯ ሚክሰር ነች ያለችው። ኖርማሊ 1 2 3 ምንለው አንድ ኪስ ሲሚንቶ፣ ሁለት ሳጥን አሸዋና ሶስት ሳጥን ደግሞ አግሪጌት ወይም ደግሞ ጠጠር ምንለው እሱን በመጠቀም እየተቦካ ነው ማለት ነው የሚሰራው በC25 ማለት ነው። ሶ በዚህ መልኩ ሰራተኞቹ በባሬል ላይ ያደረጉ ያስገባሉ። እዛ ጋር ደግሞ ሰፋሪዎች አሉ እየሰፈሩ ያስገባሉ ማለት ነው። ሰራተኞቹ በዚህ መልኩ ስራቸውን ይሰራሉ ማለት ነው። አሁን ሰራተኛው ልክ ግንበኛ ነው የሚሰራ ይህን ስራ። ግንበኛው እዛ ጋር ሌቭል እንደሚያደርገው አድርጎ ልክ ሲጨርስ እነዚህ ሁለቱ ሳይቶች ሁለቱ ፋሻዎች ፋሻ ይባላል። እነዚህ ሁለቱ ፋሻዎች ምን ይሆናሉ ማለት ነው? ከሚሞሉት ኮንክሪቶች ትንሽ ደረቄ ማለት ባህሪ ያላቸው። ሶ ሪጋው በዚህ ሪጋ እዚህ ጋር እንደምታዩት ሪጋ በዚህ እየተሳበ በሚሰራበት ሰዓት ላይ ጠንካራ ስለሆኑ ከሌሎቹ ኮንክሪቶች የመስመጥ ነገር አይኖርም። ሰው በምትሰሩበት ሰዓት ላይ ሲባጓችሁ ሌቭሊንጋችሁን በጣም ቼክ ማድረግ አለባችሁ። ዋናው ሌቭሊንግ ስለሆነ ማለት ነው እንዳልኳችሁ ነው። ሌቭል ካልተደረገ ሴራሚክ ስራ ላይ ሌሎች ስራዎች ላይ ያስቸግራል እና ሌቭሊንግ ላይ በጣም መስራት አለባችሁ። ይሄኛውም እንደዛው ጀስ ፈርስት ፍሎሩንም ስትሞሉ እንደዛው በዛው ልክ ሌቭሊንጉን በጣም ቼክ ማድረግ ያስፈልጋል እና በዚህ መልኩ ካልተሰራ ብዙ ኮስት ያደርጋችኋል ሴራሚክ ላይ ሲሰሩ። ሴራሚክ ደግሞ ያው ኮንክሪት ጠጠር አይጠቀምም። በፍርፍር በሚባለው የምትሰሩ ከሆነ ጀስት አፈርና ሲሚንቶ ነው የሚጠቀመው እና የዛን ሰዓት ብዙ ሲሚንቶ ይጠቀማል እና ያንን ፕሪቨንት ለማድረግ ሌቭሊንጉን ተጠቀሙ። ከዚህ በላይ ስክሪድ ሊያስደርጋችሁ ይችላል። ሶ አንዳንድ ቦታ ዝቅ ያለው ቦታ ላይ መልሳችሁ ከነገና ስክሪድ ልታደርጉ ይችላላችሁ፣ ከፍታው ልዩነት ስለሚኖረው ማለት ነው። ሶ ያን ነገር ፕሪቨንት ለማድረግ ሌቭሊንጋችሁን ከዚሁ ማስተካከል ያስፈልጋል ማለት ነው። እዚህ ጋር እንደ ቦክስ ነገር አድርገን የተውናት የደረጃ መነሻ ቦታ ነች።
እዚህ ጋር ቢሙን ሳያቁ ሰራተኞች ሞልተውት ነበር እሱ ተቆርቆሮ ብረት ከዚህ ከቢሙ ይጣለፍና ቀጥታ ወደዛ ይሄዳል እዛች ቦክሷ ቦታ ላይ ምን አለ እንትና አለ ከዚህ ከዚህ ጀምሩ ከዳር አልጀምራችሁ ከዛ ማለት ሶ በዚህ መልኩ ሰራተኞች እየመጡ ዲስፖዝ ያረጉታል እንትና የተቦካውን ሲሚንቶ እንደዚህ እየደፉ ከዛ በኋላ ይሞላል እቺኛው ሳይት ሞላለች ማል ይቀጥላል ከዛ ያደረግን ወደዛ እንሄዳለን ማለት ነው ሰሰሩ ሰራተኛ ማኔጅመንት አደርጉበት ወይም እንት ማለት አለባችሁ መጠቀም አለባችሁ ሰራተኛ ምን ያህል ሰራተኛ ያስፈልገኛል የሚለው ነገር ማለት ነው እኛ እዚህ ሰሰራ ሳይት ላይ ተጠቀምነው ወደ 10 ሰራተኛ ይሆናል አራቱ እዛ ጋር እንደነው አፈር ናሽዋ ጠጠር ናሽዋ ያመጣሉ እዚህ ጋር ደግሞ ያሉት ደግሞ ባሬ ላይ ይዛ ያመጣሉ ማለት ነው የሆነ ያሉ ደግሞ ኦፕሬተርም አለን ከነገና ደግሞ ውሃም ያመጣም አለ ምናምን በዚህ በዚህ መልኩ እያደረግን ነው ሰራተኛን ማኔጅ የምናደርገው ነው እናንተም በዚህ መልኩ ብትሰሩ ይሻላል የሪጋ አሳሳቡን ደግሞ አሳያቸዋለሁ እሱን በመቀጠልም ታዩታላችሁ ይሄንን ይመስላል አንድ የረሳሁት ነገር ውሃ እንትን ድንጋዩ አንዳንድ ክሌ ሊኖርበት ይችላል እዚህ ጋር እንደምታዩት ቢጫ ነው ቢሙ ቢጫ የሆነበት ሪዝን ምንድነው ክሌዎች አሉበት የመጣበት ሪዝን ሰሌክት በሚሞላበት ሰዓት ላይ ሰሌክት ሰማው አንዳንድ ክሌ የሆኑ ማቴሪያሎች ሊኖሩ ስለሚችሉ ያንን ነገር ፕሪቨንት ለማድረግ አባዋራውንም ከላዩ ላይ ደስቱን ለማንሳት አኮፍኩፎ ይነሳል አንዳንድ ኮንክሪት መጥፎ ባህሪ ውስጥ ነው እና ውሃ የሚጠጣበት አንደኛ መርጅ እንዲያደርግ በደንብ እንዲዋሃድ ከድንጋዩ ጋር ፕላስ ከእንደገና ደግሞ እንደዚህ አባዋራዎች ምናምን ካሉበት ኮንክሪቱ በምትሞሉበት ሰዓት ላይ እና አኮፍኩፎ ብድግ የማለት ነገር ያመጣል ለዛን ሳውንድ ያመጣል ጓጓ የሚል ድምፅ ያመጣል ያንን ነገር ፕሪቨንት ለማድረግ የተቻላችሁ አቅም ኢቭን የቆየና የነበረውን ኮንክሪት ራሱ ስታገናኙት ውሃ ማረግ አለባችሁ ውሃም እንድታረጉት ምንድነው መርጅ እንዲያደርግ ያረጋል ማለት ነው አለበለዚያ ክራክ ሊፈጠር ይችላል ሶ በዚህ መልኩ ውሃ እያደረጋችሁ ድንጋዩን እያጠጣችሁት በጣም ሳይበዛ ውሃ እያጠጣችሁት ከዛ በኋላ ኮንክሪቱ እንትን ስትሉት ላዩ ላይ ያለው አቧራ ስለሚነሳል ለድንጋዩ በዛ መልኩ እንትን ማለት ይችላላችሁ ማለት ነው ሶ ሰራተኞቹ አሁን ደግሞ እዚህ ጋር እንዴት ነው የሚሰራው እንዴት ይጠረጋል የሚለው እና ያለ ማለት ነው። አንድ ደና ማወቅ ያለባችሁ ነገር ብዬ ማስበው ኮንክሪት ሲሞላ በዚህ ጊዜ ማየው ሳይት ላይ በዚህ ጊዜ ሰራተኞች ሲሳሳቱ ማየው ነገር ሊሾ ያደርጉታል። እና ኮንክሪት ሊሾ መደረግ የለበትም በተቻለ አቅም እንደዚህ ጠጠሩ መፍጠጥ አለበት በጣም ሳይሆን ሰግሪጌቲም ሳይረግ እንደዚህ መፍጠጥ አለበት ያለበለዚያ መልሶ ያስቆረቁራቸዋል ፕላስ ከእንደገና ደግሞ ክራክ ያደርጋል አሁን የሆነች ቦታ የተሰነጠቀች አይቼ ነበር ያ እዚህ ጋር ሜቢ የሚታይ ከሆነ አምናሹር ያያችሁት እዚህ ጋር እንዴ ክራክ እንዳደረገ ሊሾ ተደርጎ ነው ይሄ በዚህ መሰረት በመፋሳቸው ሊሾ ማድረግ የለባቸው ምንድነው መምታት ነው እንደዚህ እየመቱ እንት ማለት እና ሊሾ ማድረግ የለባቸው ሰራተኞች በሚሰሩበት ሰዓት ሰማው ሰግሪጌትድ የሆነ ነው መሆን ያለበት ኮንክሪት ያለበለዚያ ክራክ ያረጋል ትንፋሽ በሚያገኝበት ሰዓት ክራክ የማድረግ ባህሪ ያመጣልና እንደዚህ ሆኖ ነው መሙላት ያለበት ስክሪድ አይደለም ስክሪድ በሚሆንበት ሰዓት ቆንጆ ሊሾ አርጋችሁ እንትን ትሉታላችሁ ያለበለዚያ ግን በደንብ እንት ማለት የለበትም በዚህ መልኩ ጠጠሩ ትንሽ ትንሽ እየታየ እንትን ይላል ኔክስት ታይም ሴራሚክ በሚሰሩበት ሰዓት ላይ እንትን ስታረጉ ስክሪድ ስታረጉ አሚን ሴራሚኩን በሚታስቀምጡበት ሰዓት ላይ ሞር ቦንድ የሚያደርገው ከጠጠሩ ጋር ክፍተት ሲፈጠር ነው ሊሾ ከሆነ የሚያዝ እንትኑም ብዙም አይደለምና ኮንክሪት ክራክ እንዳያረግባችሁ ከፈለጋችሁ በዚህ መልኩ መሙላት እሺ ሊሾ አታድርጉት ፕሊስ ሶ እዚህ ጋር እንደምታዩት ልጁ ኮንክሪቱን የሆነ ያለ ሌብል ያደርግና በዚህ መልኩ በሪጋ እየጠረገ ሌብል ያደርጋል ማለት ነው እዚህ ጋር እንደምታዩት ሌብል ያደረገ ሌብልነቱን ቼክ ያደረገ ከዛኛው ጋር ደግሞ ሪፈረንሱን ቼክ ያደረገ በሪጋ ይጠርጓል ማለት ነው ይሄኛው ቤት ብዙ ጊዜ ሜቢ ኖቲስ አርጋችሁ ከሆነ አንዳንድ ሳይት ላይ ከሃርድ ኮሩ በላይ ብረት ሲደረግ ሜቢ አይታችሁ ከሆነ አይ ዶንት ኖ ብረት ይደረጋል አንዳንዴ ወይ ሜሽ ነገር ይደረጋል በየ 15 ዲስታንስ እየተደረገ ባለ 8 ብረት ሲደረግ አይታችሁ ይሆናል ያ የሚሆነው አንዳንዴ አሁን ይሄኛው ቤት ድንጋይ ነው መሬቱ ወይም አፈሩ ድንጋይ ነው ታች ያለው ማለት ነው ሶ እታች ያለው ድንጋይ ስለሆነ ሜሽ መደረግ አይጠበቅበትም ምክንያቱም ክራክ የማድረግ ፕሮባቢሊቲ ስለማይኖረው ማለት ነው ግን አንዳንዴ ሰፈራችሁ ጥቁር አፈር ያለበት አካባቢ ላይ ከሆነ ግዴታ ሜሽ ማድረግ አለባችሁ ብረት መጠቀም አለባችሁ ያ የሚሆነው ምንድነው ጥቁር አፈር በባህሪው የመንሸራተት ባህሪ ስላለው ግራውንድ ፍሎራችሁ ላይ ክራክ ሊያመጣ ይችላል እና ያንን ፕሪቨንት ለማድረግ ቴንሽን እና ያው ኦቪየስሊ ብረት ምንድነው አቅሙ ቴንሽንን የመንትኔ ማለት ምንድነው ሬዚስት የማድረግ አቅም አለው ኮንክሪት ደግሞ ኮምፕሬሽን እና ያንን ነገር ፕሪቨንት ለማድረግ ብረት ስትጠቀሙ አፈሩ በሚሸራተትበት ሰዓት ላይ ብረቱ ግራውንድ ፍሎሩን አፋፍኖ ይይዘዋል ማለት ነው ሶ በዛ መልኩ ፕሪቨንት እያደረጋችሁ መስራት ይችላላችሁ ማለት ነው ሶ ይሄኛው ቤት ሜሽን የማያስፈልግበት ዋናው ሪዝን ለዛ ነው መሬቱ ድንጋይ ስለሆነ ምንም አያሳስብም
እና በዚህ መልኩ እየተጠረገ እንደዚህ ሰራተኞች እየደፉ ሌቭል እያደረገት ይላል ቀደም እንደነገርኳችሁ ሊሾ መደረግ የለበትም በዚህ መልኩ ትንሽ ዝም ብሎ ብቻ ሞፋስ መታ እየተደረገ ኮንክሪቱ በዚህ መልኩ ሌቭል ይደረጋል ማለት ነው ሶ ዘ ሆል ቤቶቹ በዚህ መልኩ ያልቃል ማለት ነው አሁን ይሄ ሳይት የሚገኘው ወደ ደብረ ብርሃን አካባቢ ነውና አንዳንድ ልጆችም ኮሜንት ላይ አስቀምጣችሁልኝ ነበር ደብረ ብርሃን ከሆነ መተንን ይብላችሁ መታችሁ ማየት ይችላልላችሁ እንደውም ፈርስት ፍሎር ስላብ ልንሞላ ልንነሳ ነውና ይሄን ቪዲዮ ካያችሁት ቴሌግራም ላይ ፌስቡክም ያው ሜሴጅ ማድረግ ይችላልላችሁ ስልኬም አንዳንድ ኮሜንቶች ላይ አስቀምጫለሁና በዛ ማግኘት ይችላልላችሁ ስልኬ መታችሁ ማየት ይችላልላችሁ አፓረንትም ይሆናችኋል አንዳንድ አዲሽናል ነገር ደግሞ እናወራለን የዚህ ደብረ ብርሃን አካባቢ ላይ ያላችሁ ተማሪዎችም ሆናችሁ እቀት መጨበጥ የምትፈልጉ ሰዎች በኮንስትራክሽን ዙሪያ ላይ መጣችሁ ቼክ ማድረግ ትችላላችሁ ማለት ነው። ይሄ ሳይት ያለው ደብረ ብርሃን አካባቢ ነው። ሶ ኤኒ ኳስችን ካላችሁም አስቀምጡልኝ ኮሜንት ቦክሳችሁ ላይ። እንግዲህ በጣም ነው ማመሰግነው። ይሄንን ይመስላል እንግዲህ ግራውንድ ፍሎር አሰራር። ሶ በጥንቃቄ መሞላት ስላለበት ነው የዲቴል ያወራዋችሁ እንጂ በጣም ሲምፕል ከሚባሉት የስላብ አሰራሮች መሃል የግራውንድ ፍሎር ስላብ ነውና ይሄንን ይመስላል ለነበረን ቆይታ በጣም ነው ማመሰግነው። ቴንክ ዩ ቻው።